ሰላም እንዴት ናችሁ? ሰላም ናችሁ ወይ? እኔ እግዚአብሔር ይመስገን ሁሉም ሰላም ነው። እኔ ጋር ዛሬ መልሼ በሌላ ቪዲዮ መጣሁኝ። ዛሬ ደግሞ በጣም ብዙ ጥቅሞች ያሉትን ተልባ የሱን ስሙዚ አዘገጃጀት ታሳያችኋለሁ። ከዱቄቱ አዘገጃጀት ጀምሮ እንጀምራለን እና አብራችሁን ቆዩ። ቪዲዮውን ትወዱታላችሁ ብዬ ተስፋ አደርጋለሁኝ። ወደ አሰራሩ እንሂድ። እሺ ተመልካቾቼ ስራችንን ከመጀመራችን በፊት መጀመሪያ ንጹህ አለመሆኑን በእቃ ላይ እናደርግና ቼክ እናደርገዋለን። ንጹህ መሆኑን ካረጋገጥን በኋላ የምንቆላበት ምጣድ ላይ ወይ ደግሞ እንደዚህ መጥበሻ ላይ እሳታችንን ለኩሰን እናምሰዋለን ማለት ነው። ሬዲ ሲሆን ራሱ ከለሩን ይቀይራል። እጃችንን ሳናቋርጥ ቶሎ ቶሎ እንደዚህ እንዳያርብን ማለት ነው። ቶሎ ቶሎ እናምሰዋለን። ከዛ ከለሩን ከቀየረልን በኋላ እኩል እንዲሆንልኝ እሳቴን ቀንሼ ነው በደንብ እንትን ያልኩትኝና ከለሩን ይቀይራል። እንደዚህ ከለሩን ከቀየረልን በኋላ እናጠፋውና እሳታችንን አቀዘቅዘዋለሁኝ። ከዛ ከቀዘቀዝኩት በኋላ ቤት ውስጥ ባለን መፍጫ ማለት ነው አድርገን ቀዝቀዝ ካለ በኋላ እንፈጨዋለን። እሺ ተመልካቾቼ ተልባ ያው በውስጡ ብዙ አይነት ጥቅሞች አሉት። በኦሜጋ 3 በለጸገ ነው፣ ፋይበር አለው። ከዛ በተጨማሪ ለስኳር ዲያቤቶች ማለት ነው፣ ለደም ግፊት በውስጡ ብዙ አይነት ጥቅሞች አሉት እና እንዲፈጭተን ብቻ ሳይሆን ሳንፈጭም በውሃ እኔ ማቀው በፊት በውሃ ተዘፍዝፎ አድሮ ጠዋት ላይ እናቶቻችን ሲጠቀሙ ማቀው ማለት ነው እሱን ነው። ከዛ በተጨማሪ ደግሞ የተለያዩ ጁሶችን በምንሰራ ሰዓት፣ ኦትሜል በምንሰራ ሰዓት፣ እንደገና ደግሞ የጾም ሰዓት ላይ እኛ በብዛት የምንጠቀመው በእንጀራ ፍትፍት። እኔ ዛሬ የምሰራው ሁለት አይነት አሰራር ነው፣ በሙዝና በማር ነው እና በብዙ መንገድ መጠቀም እንችላለን። ተልባን እጅግ በጣም ጤናማ ነው። ለውበት ራሱ ከጄል ይልቅ እንደዚህ እሱን መጠቀም እንችላለን። የፊት ስክራብ ራሱ በዚህ ብዙ አይነት ጥቅሞች አሉት ብቻ እና እንደዚህ ቤት ውስጥ አዘጋጅተን በቀላሉ መጠቀም እንችላለን። ከፈጫሁኝ በኋላ እንደዚህ በጠርሙስ እቃ ላይ ነው ማደርገው። በደንብ ታጥቦ ከደረቀ በኋላ እቃው እሱ ውስጥ አስቀምጠዋለሁኝ። እሺ በዚህ መንገድ ዱቄቱን አዘጋጀሁኝ ማለት ነው። በጣም ቀላል ነው። ከዚህ በመቀጠል ደግሞ ስሙዚውን እናዘጋጃለን ማለት ነው። በመጀመሪያ 1 ካፕ በብርጭቆ ውሃ፣ የመጀመሪያው በማር ነው የምሰራው። ከዛ የምንፈልገውን ያህል ማለት ነው። እኔ 4 ነው የተጠቀምኩትኝ ማንኪያ ማለት ነው። በዚህኛው ማንኪያ ነው የተጠቀምኩት እሱን ያህል የተልባ ዱቄቱን። ከዛ ደግሞ 1 የሾርባ ማንኪያ ማር አደርግና አንድ ላይ ሚክስ አደርገዋለሁኝ። ለ2-3 ደቂቃ ያህል እንደዚህ ካደረኩት በኋላ ወደ መጠቀምበት ብርጭቆ ገለብጣለሁኝ። ከዛ ደግሞ ይሄኛው በማር ነው። የሚቀጥለውን ደግሞ እንሰራለን ማለት ነው። የሚቀጥለው ደግሞ በሙዝ ነው የምሰራው።
ያው ያኛውን በሰራውበት እዛው ላይ ነው የምሰራው። ሁለቱንም አንድ ቀን የሰራሁት ነው። እዛው ላይ ሙዜን አስገባለሁኝ። ከዛ አንድ ብርጭቆ ውሃ አስገባለሁ። ከዛ ደግሞ የተልባውን ዱቄት አርጌ እንደ መጀመሪያው ስራ ማለት ነው ከ2 እስከ 4 ደቂቃ አንድ ላይ ሼክ አደርገዋለሁ ማለት ነው። እኔ ቀለል እንዳለ ቁርስ እየተጠቀምኩት ነው። በጣም ነው የወደድኩት ሁለቱንም። ጧት ላይ ሰዓት የማይኖረኝ ጊዜ ላይ ማለት ነው ከልጆች ጋር በብዛት ስለምውል ሰዓት የማይኖረኝ ሰዓት ቁርስ መስራት የማልችል ሰዓት ላይ ይሄንን እንደዚህ አድርጌ እጠቀማለሁ። በጣም ነው የወደድኩትኝ። እንድትሞክሩት ጋበዝኳችሁ። ትወዱታላችሁ፣ ሞክሩት። እሺ ተመልካቾቼ ሁለተኛውንም በዚህ መልኩ ሰርቼ ጨርሻለሁኝ። ትወዱታላችሁ ብዬ ተስፋ አደርጋለሁ። እንዲህ ቤት ውስጥ ባሉ በቀላል ነገሮች ጤናማ ነገሮችን ማዘጋጀት እንችላለን። የዛሬ ቪዲዮ ይህን ይመስል ነበረ። ትወዱታላችሁ ብዬ ተስፋ አደርጋለሁኝ። አዲስ የቻናሌ ቤተሰብ ካላችሁ ቻናሌን ሰብስክራይብ በማድረግ ቤተሰብ መሆን ትችላላችሁ። ቪዲዮን ከወደዳችሁት ላይክ አድርጉልኝ። ኮሜንት መስጫው ስር ኮሜንት አስቀምጡልኝ። የወደዳችሁት ካላችሁ እንደዚሁ ሼር በማድረግ ለሌሎች ማጋራት ትችላላችሁ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ፈጣሪ ሀገራችን፣ አላማችን ሁሉ ሰላም ያድርግልን፣ ሰላም ያገናኘን ባይ